ባለፉት 3 ሳምንታት ብቻ ኢትዮጵያ ውስጥ 2 ጊዜ የኢንተርኔት አገልግሎት ሙሉ በሙሉ ተቋርጧል። ይህም የብሔራዊ ፈተና በተሰጠበት ወቅትና ባለፈው ሳምንት ቅዳሜ በባህር ዳር ከተማ የመፈንቅለ መንግስት ሙከራ ተካሄደ ከተባለ ጊዜ አንስቶ ነው። የኢንተርኔት መቋረጡ ምን አይነት ተጽዕኖ ፈጠረ? አግባብስ ነው ወይ? እዛ ላይ የሚለቀቀው ነገር ከጦርነት ያላነሰ ነገር ነው። ለሰላምና ለደህንነታችን ሲባል እኔ ጥሩ መፍትሄ ነው የምልህ። መዝጋቱን መክፈቱን ያመጣው ምንድን ነው? ሀቅ ስለሌለ ነው። የምንግባባበት ሀቅ ስለሌለ ነው። መዘጋቱን ያለቅ ትክክል አይደለም። ኢንተርኔት መዘጋት የለበትም። ማንኛውም ህብረተሰብ መጠቀም አለበት። ብሔራዊ ፈተናዎች ሲሰጡም ይሁን ባለፈው ሳምንት መጨረሻ ከፍተኛ ባለስልጣናት ከተገደሉ በኋላ ኢንተርኔት ለተቋረጠበት ምክንያት መንግስትም ይሁን ኢትዮ ቴሌኮም በይፋ የሰጡት መግለጫ የለም። ጠቅላይ ሚኒስትር አብይ አህመድ ግን በአንድ ወቅት የኢንተርኔት አገልግሎትን መዝጋት አስፈላጊ የሆነበትን ምክንያት ገልጸው ነበር። ቴክኖሎጂን በመገደብ ኢንፎርሜሽን በመገደብ የሚደረግ ማንኛውም የተቃርኖን የማርገብ ስራ ዘላቂነት የለው። ዲስረፕቲቭ ነው ቴክኖሎጂ። እኛ ስንፈልግ ምንዘጋው ስንፈልግ የምንከፍተው ከሆነ አደጋ አለው። ግን በኢትዮጵያ ነባራዊ ሁኔታ በጣም ብዙ ሰዎች እንዳይሞቱ ቅድም እንዳልኩት ኢንትሪግም ስላለው ጉዳዩ ዳታም ዘግተን ቢሆን የሰው ህይወት ማስቀረት ቢቻል መጥፎ አይደለም። ድሮም በቂና ፈጣን የኢንተርኔት አገልግሎት በሌላት ኢትዮጵያ በሰበብ አስባቡ ለቀናቶች አገልግሎት ሲቋረጥባት ትልቅ ተጽዕኖ መኖሩ ግልጽ ነው። ይህ አገልግሎት ሲቋረጥ መንግስትና ደንበኞች ከሚያወጡት የገንዘብ ክፍያ ባሻገር በኢንተርኔት የሚሰጡ አገልግሎቶች በሙሉ ይስተጓጎላሉ። ከሁሉም በላይ የመብት ተሟጋቾች እንደሚሉት ኢንተርኔትን መዝጋት ሰዎች መረጃና የመረጃ አገልግሎት የማግኘት መብታቸውን መጋፋት ነው። በኢንተርኔት ካፌ ንግድ የሚተዳደረው ሀብታሙ ግን የኢንተርኔት አገልግሎት መቋረጡ በስራው ላይ ተጽዕኖ ቢፈጥርም ትክክለኛ እርምጃ ነው ይላል። በግጥ በዚህ በሀገራዊ ጉዳይ መሆኑ መዘጋቱ ቅሬታ የለኝ። ምክንያት ሀገር ቀል ሀገር ይበልጣል። ክሌ ግን በስራዬ ላይ ዋጋ አስከፍሎኛል። ግን ከሀገር አይበልጥብኝ ብዬ ትቸዋለሁ እንጂ እንኳን ኢንተርኔት ኖሮ ኢንተርኔት ሳይኖር ራስኮ አልቧልታው በጣም ነገር ነው በዚህ ሀገር የሚወራ ብታይ። ምክንያቱም የነበረ ያልነበረ እንደተባለ እንደዜና ቀዋለን እናንተ ያው የሚባለው ነገር በበኩሌ ጥሩ ነው እንብለም። መረጃ እንዴት ታገኛለህ? መረጃ ማህበረሰቡ እኮ ራስ መረጃ ሁሉም ሰው ይደዋወላል እንትን ይላል። ከሁሉም ግን የምታገኙ መረጃ ጥርት ያለ አይደለም። ኑርዬ ኢንተርኔትን በብዛት የሚጠቀመው እንደ ፌስቡክ ካሉ የማህበራዊ መገናኛ ዘዴዎች መረጃ ለማግኘት ነው። እሱም የኢንተርኔት መቋረጡ አግባብ ነው ይላል። በአብዛኛው አሁን ሀገራችን እንደዚህ አይነት ነገር ውስጥ እንድትገባ ያደረጋት ትልቁን አስተዋጽኦ ያበረከተው ፌስቡክ ነው። ማህበራዊ ሚዲያ እኮ ጎጂ አይደለም፣ ለመልካም ነገር ከዋል ነው ማለት ነው። እና ሀገር እስክትረጋጋ ድረስ የኢንተርኔት መቋረጡ በእኛ ላይ እንደዚህ ተጽዕኖ ይፈጥራል ወይም ደግሞ በእኛ ላይ ጉዳት አደረሰብናል ብዬ አላስብም። ስሙን መጥቀስ ያልፈለገው ወጣት ግን የኢንተርኔት መዘጋትን በፍጹም አይደግፍም። መቋረጡ ትክክል አይደለም፣ መሆን የለበትም። እኛ አሁን ኢንተርኔት ብዙ ነገር መረጃ የምናገኘው ነገር ብዙ ነገር በርካታ ነገር ማግኘት እንፈልጋለን። በዚህ አጋጣሚ መዘጋቱ በጣም ያስጠላና አስቀያሚ ሁኔታ ላይ በመሆኑ መሆን የሌለበት ነገር ስለተከሰተ ያው ብቻ እኔ ስልክ ከባድ ነገር ነው፣ አስቸጋሪ ሰዓት ነው። ኢንተርኔት መዘጋቱ ግን ለእኔ በጣም ያልተመቼ ነገር ስላለ ነው። አማራ ክልል ውስጥ አሁን በጣም ከባድ ነገር ስለሆነ ማለት ነው። በዚህ አጋጣሚ አሁን ብዙ መረጃ አጥተናል፣ ብዙ ነገር ማግኘት አልቻልንም፣ ኢንተርኔት መጠቀም አልቻልንም። እና ከዛ አንጻር አሁን መዘጋቱ ለእኔ አስቸጋሪ ስለሆነ በመዘጋቱን ያልቅ ትክክል አይደለም። ኢንተርኔት መዘጋት የለበትም። ማንኛውም ህብረተሰብ መጠቀም አለበት። ኢንተርኔት መሆን የለበትም፣ መዘጋት እንደሌለበት አምናለሁኝ። በአዲስ አበባ ነዋሪ የሆነው አብዱላ አዚዝ ግን የኢንተርኔት አገልግሎት አሁን የተቋረጠው ለራሳችን ሲባል ነው ይላል። ከአመት በፊት በነበረው እንትን ለአንድ ቀንም ሲዘጋ ደስተኛ አይደለም። ኢንተርኔት ከአመት በፊት የነበረውን ነገር ነው ነገሮች። አሁን ግን ለእንትናችን ለሀገራችን ሰላም እና እንትን አስፈላጊ ነው። በይበልጥ አሁን እንትን ላይ ሲደረግ የነበረው ነገር ኤፍቪ ላይ ሲለቀቅ የነበረው ነገር ጥሩ አይደለም። አገር የሚያበጣበጥ አገር እንትን የሚል ነገር ስለሆነ ለሰላምና ደህንነታችን ሲባል መዘጋቱ አስፈላጊ ነው። እኔ ደግፋለሁ። አሁን የኢንተርኔት አገልግሎት መቋረጡ ለችግሩ መፍትሄ ነው ብለህ ታስባለህ? አንትን የሚባለው ነገር ጥሩ አይደለም። ሶሻል ሚዲያ አጠቃቀማችን ጥሩ አይደለም። ባህላዊ ባህሉን ስላላዳበር ነው። እዛ ላይ የሚለቀቀው ነገር ከጦርነት ያላነሰ ነገር ነው። ለሰላምና ለደህንነታችን ሲባል እኔ ጥሩ መፍትሄ ነው ነው የምልህ። ዘለቄታ ባይኖረው ለተወሰነች ጊዜ ጥቅሙ እስክናውቀው፣ አገራችን ሰላም እስኪከበር፣ በሰላም ወተን እስክንገባ ምናምን አስፈላጊ ነው። እንትን ማለት ጥሩ የሚሰራልን ጥሩ የሚያስብልን ሰው ስላገኘን ለራሳችን ደህንነት ስለሆነ እኔ አሁን ደጋፊ ነኝ። በፊት የነበረው ነገር እድሜ የስልጣን እድሜ ለማራዘም የሚደረግ ነገር ነው። የአሁኑ እንትን ለራሳችን ለሀገራችን ደህንነት ለህዝቡ ደህንነት ሲባል ስለሆነ
ደጋፊ ነኝ እኔ። መቆየቱ አስፈላጊ አይደለም፣ መዘጋቱ ግን ደግ አግባብ ነው። አሁን መዘጋቱን ባለንበት ሁኔታ አግባብ አለ። በአፋር ክልል የሚኖረው መስፍንም ቢሆን የኢንተርኔት መቋረጡን በበጎ ከሚያዩት መካከል ነው። በሀገሪቱ ግጭቶች ሲከሰቱ በፍጥነት የኢንተርኔት አገልግሎትን መዝጋቱ በሀገር ደረጃ ዘለቄታዊ መፍትሄ ያመጣል ብሎ ባያምንም ኢትዮጵያ ውስጥ ሌላ አማራጭ እንደሌለ ነው የሚናገረው። እንዳደገው ዓለም አስተሳሰብ ስናስብ ትክክል ነው፣ ኢንተርኔት መቋረጥ የለበትም፣ እውነት ነው። ግን ይህንን ኢንተርኔት ከመልካም ጎኑ ባሽ የበለጠውን ለክፋት ወይም ደግሞ ለመጥፎ ለአፍራሽ እየተጠቀሙ ለምን ፌስቡክ ላይ በየዕለቱ በማህበራዊ በአጠቃላይ ባሉት የማህበራዊ ድረገጾች ላይ ሚዲያዎች ላይ የምናየው ነገር እጅግ በጣም የሚያሳፍር የሚያስጠላ ተራ የግለሰቦች ጭቅጭቅ፣ በዛ ስር ተከትሎ ደግሞ ስንት ሚሊዮን ተከትሎ ነው። ሁለት ሰው ይጽፋል፣ በሚሊዮን የሚቆጠር እዛ ይጨረሳል። በቃል ጦርነት ማለት ነው። የቃላት ጦርነት ደግሞ አልፎ ተርፎ ወደ ተግባር ይለወጣል። በአካባቢያችን ባለንበት ቦታ እኮ የምናየው ነገር ነው። እኛና ይሄ አሁን ዛሬ ላይ የፈራው ይሄ ቴክኖሎጂ ብዙ አልተጣጣምንም፣ አጠቃቀሙንም አልቻልንበትም። ይሄ ይመስለኛል ግንዛቤ፣ ህዝቡ ውስጥ ያለው ግንዛቤ፣ ህዝቡ ብዙ ነገር የጎደለንን እኛ ከሌሎች የዓለም ህዝቦች በእውቀት ደረጃ እጅግ በጣም ከማንም ጋር ማንመሳሰል ኋላ ቀሮች ነን። ይሄ ባለበት ሁኔታ የግድ ያደረገው ይሄ ነው። ለምን መንግስትም እኮ ምን ያደርግ ምን ማድረግ ይችላል? እንዲያውም አለመኖሩ ይሻላል። ለምን እንደሰለጠነው ዓለም ስናስብ ነው የከበደው ኢንተርኔት መዝጋት። እንደኛ ህብረተሰብ ስናስብ ግን እኔ ከዚህ የተሻለ አማራጭ ሊያገኙ አይችሉም ባይነኝ። ኢንተርኔት መጠቀም ቢያንስ እንደ ጀርመን ባሉ ሀገራት ከመሰረታዊ መብቶች አንዱ ነው። ኢትዮጵያ ውስጥ በዚህ 3 ሳምንታት ውስጥ የነበሩትን የኢንተርኔት መቋረጦች መምህርት መስከረም ለሁለት ከፍላ ነው የምታየው። ሀገሪቱ እንዳለ ያለችበት ሁኔታ የተረጋጋ አይደለም። ያው እንደሚታወቀው ትንሽ ነገር ብዙ ችግር ሊያመጣ የሚችልበት ሁኔታ ነው እና በዛ አንጻር ያለውን ስጋት በመንግስት ሳይድ እረዳለሁ። ኢንተርኔት ቢከፈት እንደዚህ በተለይ በአሁን በተከሰተው ነገር በፈተና የተዘጋው ነገር ብዙ ምን ያልስማማበትም፣ ሌላ መንገዶች መፈለግ ይቻል ነበር። በጣም በዛ ያለ እርምጃ ይመስለኛል በትምህርት ረገድ በፈተናው ረገድ ባለፈው ሳምንት የነበረው። መምህርት መስከረም የሰሞኑን የኢንተርኔት መዘጋት ስጋቱን ብትረዳም በውስጧ የጫረው አንድ ጥያቄ አለ። ለምን የሚል መዝጋቱን መክፈቱን ያመጣው ምንድን ነው? ሀቅ ስለሌለ ነው። የምንግባባበት ሀቅ ስለሌለ ነው። አንድ ነገር እንዲሰማ የማይፈለግ የሆነ ነገር አለ ማለት ነው ብዬ ነው የምረዳው። እንዲሰማ ኮንቪንስ ማድረግ መንግስት የማይችለው ነገር አለ ማለት ነው። የአንድ ሳይድ እውነት ብቻ እንዲሰማ መንግስት እንደዛ ፈልገዋል ብዬ አስባለሁ። ስጋቱንም እየተረዳሁ ማለት ነው። ስጋቱን የተወሰነ መንገድ እረዳለሁ፣ ግን ስጋቱን የፈጠረው ነገር ራሱ የእውነት መሳሳት ይመስለኛል እና አንድን ህዝብን ወደ አንድ ኩሬ የፕሮፓጋንዳ ኩሬ የመምራት እዛ ጋር እንድንታጨቅ የመፈለግ እንደ ሰው የተለያየ ነገር አድምጠን እኔ የራሳችንን ጀጅመንት ብንወስድስ ያለብን አልተፈቀደልንም የሚል ነገር እወስዳለሁ እና ያ ምንድነው ሌላው ተቃራኒው የምንሰማው ሳይድ እንድንሰማ አልተፈለገም እና ያ እውነት ምንድን ነው ወደሚለው ኪሪሲቲ ወስዶናል። እውነት ለመናገር አሁን እኛን መዘጋቱ ግን ደግሞ ክሊር ዴንጀር ያመጣል ተብሎ የተፈራው ዴንጀርስ የዘገየ ሞት ቀረ ማለት አይደለም የሚባል ነገር አለ። አንድ ነገር ዘገየ ማለት ቀረ ማለት ነው ወይ? ስቲል ኮንቪንስ የሚያደርጉበት ነገር ከሌላቸው ያ ነገር ነው ወደፊትም የተፈራውን ችግር አያመጣም ወይ የሚል ጥያቄ አለኝ እኔ። እንግዲህ አሁን በአብይ ማስተዳደርም ይሁን ከዚህ ቀደም በነበሩት እንደዚህ የኢንተርኔት መዘጋቶች በተደጋጋሚ ተስተውለዋል። የሁለቱን ለየት የሚያደርገው ነገር አለ? አዎ ለየት ያደርገዋል። ለየት ያደርገዋል የምለው ምንድን ነው የአብይ ጊዜ ሁሉ ነገር ነው የሚዘጋው። የስልክ ቴክስት ማድረግ አንችልም አሁን ኢትዮጵያ ውስጥ። እኔው ማድረግ አልችልም። ሌሎችን ጓደኞችን ስጠይቅ አያደርጉም። ስለዚህ ተዘግቷል ማለት ነው። ከትናንት ማታ ጀምሮ ሰኞና ማክሰኞ ነው እንግዲህ ማውራው። እስካሁን እስከማውራበት ሰዓት ቴክስት ሜሴጅ ተዘግቷል። ቅድመ አብይ ዘመን ፌስቡክ፣ ማህበራዊ ድረገጾች ነው የሚዘጉት። ፌስቡክ፣ ዋትሳፕ የመሳሰሉትን ብቻ ይዘጉና ለጂሜይል ምናምን እንጠቀም ነበር። አሁን ለምሳሌ እኔ ብጠይቅኝ አፕሊኬሽን ነገ ያልፍብኛል። ነገ አፕላይ ማድረገው ነገር አለ ያልፋል። በእነሱ ጊዜ ግን በፊት በቅድመ አብይ እሱን ነገር ይተውልናል። ባንኮች ምናምን መጠቀም ይችላሉ። ማህበራዊ ድረገጹ የተፈራውን ብቻ ይዘጋሉ። እንደሱም ቢሆን እንኳን የተሻለ ነበረ እና እሱ ትንሽም ትክክል አይመስለኝም። በጣም የሄደ እርምጃ ነው ይመስለኝ እኔ። ትንሽ የሰውን መብትን መጋፋት ነው። ፕላስ ጥሩ አይደለም። በቃ በጥሩ ጎኑ አላየውም እኔ። ከፍሎ እነሱ የፈሩትን ሳይድ ብቻ መዝጋት ይቻላል። አሁን ግን እኛ ላይ ትልቅ ጫና ነው። በግል ህይወታችን ራሶች ጫና እየፈጠረብን ነው። አመት ሙሉ ጠብቀን አፕላይ የምናደርግበትን ነገር ይዘጋብናል እና ይህንን እንዴት ሊያደርጉት አንድ